የአንደኛ ሳምንት የቤት ኪንግ የኢትዮጵያ ፕሪሚየር ሊግ የመዝጊያ ሁለት ጨዋታዎች ዛሬ ተካሂደዋል። ረፋዱ ላይ በተደረገው የቅድሚያ ጨዋታ ሀዲያ ሆሳዕና ወላይታ ዲቻን 2-1 በሆነ ውጤት አሸንፏል። የቤት ኪንግ የኢትዮጵያ ፕሪሚየር ሊግ የመጨረሻ ሁለተኛ ጨዋታ ባህርዳር ከተማ ከሲዳማ ቡና ያደረጉት ሲሆን ጨዋታውን ባህርዳር 3-1 በሆነ ውጤት ማሸነፍ ችሏል። በሌላኛው የስፖርት ዜና የኢትዮጵያ አትሌቲክስ ፌዴሬሽን በዛሬው 24ኛ መደበኛ ጠቅላላ ጉባኤ ላይ የፌዴሬሽኑን አዲስ ፕሬዚዳንት አሳውቋል። በብቸኛ እጩ ተወዳዳሪነት የቀረበችውን ክብርት ኮማንደር ደራርቱ ቱሉ በ27 ድምፅና አንድ ተቃውሞ ለቀጣዮቹ 4 ዓመታት የፌዴሬሽኑ ፕሬዚዳንቱን እንድትመራ በሙሉ ድምፅ መርጧታል።